Haydi! በድጋፍና በተቃውሞ የታጀበው የጠቅላይ አምስት አመት ጉዞ ሲታወስ ዛሬ መጋቢት 24 2015 ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት ዕለት ነው። ጠቅላይ ሚኒስትር አብይ መጋቢት 24 ወደ ስልጣን ከመጡ በኋላ የኢትዮጵያ ሕዝብ በልልታና በደስታ ሰኔ 16 በአዲስ አበባና በሌሎች ከተሞች የድጋፍ ሰልፍ ተካሂዶ ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ በአማራ፣ በኦሮሚያ፣ በደቡብ ክልልና በሌሎች የኢትዮጵያ ክልሎች ሰላማዊ ሰልፍ ተካሂዶ ነበር። በዚህ ሰላማዊ ሰልፍም አብይን እንደሚደግፉ እየገለጹ ነበር። ከአምስት አመት በኋላ ደግሞ በአማራ ክልል የተቃውሞ ሰልፍ ተጠርቶ በዛሬው ዕለት ማለትም መጋቢት 24 2015 ላይ በመላው አማራ ክልል ሰላማዊ ሰልፍ እየተካሄደ ነው። የተቃውሞ ሰልፍ ምክንያትም አማራ በማንነቱ ባለፉት አምስት አመታት ከፍተኛ ጉዳት ደርሶበታል፣ ይህን እንቃወማለን በማለት ነው። በዚህ በአማራ ክልል ተቃውሞ ላይ ደመቀ መኮንን፣ አገኘው ተሻገር፣ ግርማይ ሽጥላ ተላላኪ ናቸው ተብሎ በሰልፈኞች ተተችተዋል። በዚህ ሰላማዊ ሰልፍ ላይ በአማራ ህዝብ ላይ ማንነት ጥቃት እንዲቆም ሰልፈኞቹ ጠይቀዋል። አርበኛ ዘመነ ካሴም እንዲፈታ ጠይቀዋል። ብርጋዴር ጀነራል ተፈራ ማሞ ህክምና እንዲያገኙም ሰልፈኞቹ ጠይቀዋል። ፋኖ ልዩ ኃይል ትጥቅ አይፈታም ሲሉም በሰልፉ ላይ ሰልፈኞቹ ተናግረዋል። በአሁን ሰዓት በጎጃም፣ በጎንደር፣ በወሎና በሸዋ ከፍተኛ የሆነ ህዝባዊ ተቃውሞ እየተካሄደ ይገኛል። በሌላ በኩል በኦሮሚያ ክልል ጠቅላይ ሚኒስትር አብይ አህመድን የሚደግፍ ህዝባዊ ሰልፍ እየተካሄደ ነው። የመንግስት ሚዲያዎች እነ ፋና፣ ዋልታ፣ ኢቢሲ እንደዘገቡት የኦሮሚያ ክልሉ ህዝባዊ ሰልፍ ጠቅላይ ሚኒስትር አብይ አህመድን ለመደገፍና ለውጡን ለማስቀጠል ነው ሲሉ ገልጸዋል። የድጋፍ ሰልፍ በደብረ ዘይት ቢሾፍቱ እየተካሄደ ይገኛል። በድጋፍ ሰልፉ የቢሾፍቱ ከተማና አካባቢዋ ነዋሪዎች በነቂስ በመውጣት በለውጡ ዓመታት የተመዘገቡ ድልና ውጤቶችን በተለያዩ መፈክሮች አሰምተዋል። የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ በድጋፍ ሰልፉ ላይ ባስተላለፉት መልእክት መጋቢት 24 ድልና ብልጽግና የተረጋገጠበት ዕለት መሆኑን ተናግረዋል። በጠቅላይ ሚኒስትር አብይ አህመድ በሳል አመራር እንደ ሀገር ለውጥ የተመዘገበበት ወቅት መሆኑንም አንስተዋል። ከቢሾፍቱ በተጨማሪ በጅማ በሐረርጌ ድጋፍ ሰልፍ እየተካሄደ እንዳለ ዋልታ ቴሌቪዥን ዘግቧል። እንግዲህ ጠቅላዩ በአንድ ክልል ተቃውሞ በሌላ ክልል ድጋፍ እያስተናገዱ ነው። እነ ፋና፣ እነ ዋልታ፣ እነ ኢቢሲ ደግሞ የአማራ ክልል የተቃውሞን ድጋፍ አልዘገቡም። የኦሮሚያ ክልሉን የድጋፍ ሰልፍ ግን እየዘገቡት ይገኛሉ። ጠቅላይ ሚኒስትር አብይም በዛሬው ዕለት አምስተኛ ዓመታቸውን ደፈኑ። የአምስት ዓመቱ የስልጣን ቆይታ ምን ይመስላል የሚለውን ጉዳይ ቀጥለን ለመመልከት እንሞክራለን። አብራችሁን ቆዩ። የጠቅላይ ሚኒስትር አብይ አህመድ የአምስት ዓመት ቆይታ ከጅምሩ እስካሁኑ ሲገመገም ጠቅላይ ሚኒስትር አብይ አህመድ ላለፉት አምስት ዓመታት የብዙዎችን ትኩረት ስበው የከረሙ መሪ ናቸው። እኚህ ሰው ከከፍተኛ አድናቆት እስከ ከፍተኛ ትችት ድረስ ከተለያዩ አቅጣጫዎች ሲያስተናግዱ ቆይተዋል። ወደ ስልጣን የመጡ ሰሞን ጠቅላይ ሚኒስትር አብይ አህመድም ብዙዎች በአድናቆት በእልልታ ተቀብለዋቸዋል። ኢትዮጵያን የሚያሻግራት ሙሴ መጣ ተብሎ በብዙዎች ዘንድ ከፍ ያለ ሙገሳ እየቀረበላቸው ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን እሳቸው ላይ ብዙዎች ከፍተኛ የሆነ ተስፋ ሰንቀው ነበር። ኢትዮጵያ ወደ ታላቅ ከፍታ ትገሰግሳለች ብሎ ያሰቡ ሰዎችም በርካቶች ነበሩ። ጠቅላይ ሚኒስትር አብይ አህመድ የለውጥ ሐዋርያት ናቸው ተብሎ በብዙዎችም ተሞግሰው ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ከ95% በላይ የሚሆኑት ፖለቲከኞች በጠቅላይ ሚኒስትር አብይ አህመድ እምነት እንደሚኖራቸው ገልጸው ነበር። ያኔ እኔ ለውጥ ያመጣል ብዬ አላስብም ብሎ የተናገሩት ከህወሓት ጋር ይሰራሉ ተብሎ የሚወቀሱትና በአንድ ወቅት የኢትዮጵያ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ናቸው። ታምራት ያኔ እኔ ተስፋ አላደርግም ብለው ነበር። ይህም በማለታቸው ከፍተኛው ዝግብ አስነስተው ነበር። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር እርቅ የፈጸሙ ሰሞን ደግሞ ፖለቲከኛ ልደቱ አያሌው እንባ ተናነቀኝ፣ በደስታ ሰከርኩ፣ ኢትዮጵያና ኤርትራ በቅርብ ጊዜ ይታረቃሉ ብዬ አስቤ አላውቅም በማለት በፋና ቴሌቪዥን ጭምር ሲናገሩ ነበር። አቶ ልደቱ የአብይ አህመድ ደጋፊ ሆነውም ታይተው ነበር። አብይም የአቶ ልደቱ አያሌውን ደጋፊነት በማየት በአካል አግኝተው ካናገሯቸው ፖለቲከኞች ውስጥ አቶ ልደቱ አያሌው አንዱ ነበሩ። ጠቅላይ ሚኒስትር አብይ አህመድም ተቋም የሚባሉ ፖለቲከኞችን ጭምር እያገኙ ሲያናግሩ ሲያወያዩ እነሱም በአድናቆት መልክ ጠቅላይ ሚኒስትር አብይ ቅን ናቸው፣ ኢትዮጵያን የሚያሻግሯት እሳቸው ብቻ ናቸው እየተባሉ ይደነቁ ነበር። አብይ ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ ለአሜሪካ መሪነት የሚመጥኑ ናቸው። ጥያቄው እውነተኛ ኢትዮጵያውያን ለአብይ አህመድ እንመጥናለን ወይ ተብሎ በዩኒቨርሲቲ መምህር ጭምር ሲነገር ነበር።
ለጠቅላይ ሚኒስትር አብይ አህመድ አድናቆት በጎን እየጎረፈ በጎን ደግሞ ግድያ መፈናቀል እየተካሄደ ነበር። ለምሳሌ ኢንጂነር ስመኘው በቀለ፣ ጀነራል ሳረ መኮንን፣ ዶክተር አምባቸው መኮንን እና ሀጫሉ ሁንዴሳ የተገደሉት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ነው። አብይ ወደ ስልጣን የመጡ ሰሞን በቡራዩ፣ በጉራጌ፣ በወላይታ፣ በጋሞ ተወላጆች ላይ ጥቃት ደርሶ ነበር። ያኔ ጥቃት ያደረሱት ጠቅላይ ሚኒስትር አብይ አህመድ ፈቅደው ወደ ሀገር ቤት ውስጥ ያስገቧቸው የኦነግ ወታደሮች እንደሆነ ይገለጻል። በቡራዩ ልቂትና የዘር ማጽዳት ስራ ሲሰራ አዲስ አበባ ያለው የፌደራል ፖሊስና የመከላከያ ኃይል ዝምታን መርጦ ነበር። ድረሱልን ሲሉም የሚደርስላቸው ሰው አልነበረም። ከቡራዩ ልቂት በኋላ ደግሞ በለገጣፎ ቤት ሲፈርስ ነበር። ያኔ ጠቅላይ ሚኒስትር አብይ አህመድ ለገጣፎ ቤት መፍረሱን አልሰማውም ብለው መልስ ሰጥተው ነበር። በጅጅጋም በኦርቶዶክስ ሃይማኖት ተከታዮች ላይ ያነጣጠረ ጥቃት ደርሶ ነበር። ይሁን እንጂ ይህ ጥቃት በቁጥጥር ስር ሆኖ ጉዳት የደረሰባቸው ምዕመናን በሶማሌ ክልሉ ፕሬዝዳንት መልካም ፍቃድ ካሳ ተሰጥቷቸዋል። ሀጫሉ ሁንዴሳ የሞተ ሰሞን በርካታ የአማራ ተወላጆች በብሔራቸው ምክንያት እንደተገደሉ ተገልጿል። ጀዋር መሐመድ የአብይ መንግስት ጥበቃዬን አንስቷል ብሎ ለህዝብ ግልጽ ሲያደርግ በተነሳ ሁከት የአማራ ተወላጆች እንደተገደሉ እናስታውሳለን። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ በብዛት የሞተው የኦሮሞ ተወላጅ ነው ሲሉ ፓርላማ ላይ ተናግረዋል። ጠቅላይ ሚኒስትር አብይ ከላይ ከነገርናችሁ ችግሮች በተጨማሪ ሌሎች በርካታ ለቁጥር የሚከብዱ ዘርፈ ብዙ ችግሮች ተከስተውባቸዋል። አብይ ብዙ ጊዜ በሚሰጧቸው ውሳኔዎች፣ በሚናገሯቸው ንግግሮች ምክንያት የሚደግፏቸው ሰዎችም ይቀያየራሉ። ትላንትና ነፍጠኛ አህዳዊ ነው ብለው የሚፈርጁ ሰዎች መለስ ብለው የአባገዳ ልጅ እያሉ ድጋፍ ይሰጣሉ። አሁንም ድጋፍ እየሰጡ ይገኛሉ። ስልጣናችንን ሻቢያና አማራ ሊነጥቀን ነው እያሉ በማህበራዊ ሚዲያም ቅስቀሳ ያደርጋሉ። በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ የኦነግ ስራ አስፈጻሚ ነው፣ ነገረ ስራ ሁሉ ኦነግ ነው የሚሉት አካላት ደግሞ ኢትዮጵያን የሚያድን መሪ ነው አብይ ማለት እያሉ መልሰው ሲደግፉ ይታያል። ከቅርብ ጊዜ ወዲህ ደግሞ ላለፉት ዓመታት ጠቅላይ ሚኒስትር አብይን ሲደግፉ የነበሩት የተለያዩ ማህበራት አቋማቸውን የቀየሩ ይመስላል። እነዚህ ማህበራት ለጠቅላይ ሚኒስትር አብይ አህመድ የተቃውሞ ደብዳቤ አስገብተዋል። እነዚህ ትውልድ ኢትዮጵያውያንና ኢትዮጵያውያን ዲያስፖራዎች እስካሁን ጠቅላይ ሚኒስትር አብይ አህመድን በገንዘብ በእውቀት ደገፍን፣ አሁንስ ሰለቸን፣ ነገሩ ከድጡ ወደ ማጡ እየሆነ ነው ያሉ ይመስላል። ከአስር በላይ የሚሆኑት እነዚህ ማህበራትና ተቋማት ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ ያስገቡ ሲሆን በመልእክታቸው እንዲህ ሲሉ ለጠቅላይ ሚኒስትር አብይ አህመድ ደብዳቤያቸውን አስገብተዋል። በውጭ ያሉ ኢትዮጵያውያን ዲያስፖራዎች በአሁኑ ሰዓት እየተፈጠረ ያለውን ችግር በዝርዝር ገልጸዋል። በወለጋ የአማራ ተወላጆች እየተገደሉ መንግስት ዝም ብሏል። በወልቂጤ ጉራጌ ህዝብ ውሃ አጣሁ ቢል ጥይት ዘንቦበታል። በቦረና፣ በሶማሌ፣ በደቡብ ብዙ ህዝብ በረሃብ እያለቀ ነው። በአዲስ አበባና ዙሪያዋ ከኦሮሞ ውጭ ያሉ ብሔሮች ቤታቸው እየፈረሰ ነው። በርካታ ዜጎች በማንነታቸው ምክንያት እየታሰሩ ነው። ሙስና ተስፋፍቷል። የኢትዮጵያ መሬት ለሱዳንና ለደቡብ ሱዳን ሲሳይ ሆኖ በውጭ አገራት ቁጥጥር ሆኗል። ከ3.5 ሚሊዮን የሚበልጥ ህዝብ ተፈናቅሏል። ህወሓት የፕሪቶሪያውን ስምምነት ሲጥስ መንግስት ባላየ ባልሰማ እያለፈ ህወሓት እያንሰራራ አደጋ እንዲደቅን የፌዴራል መንግስቱ እያደረገ ነው ሲሉ በመግለጫቸው የኢትዮጵያን አሁናዊ ችግር አሳውቀዋል። የሀገሪቱ ጠቅላይ ሚኒስትር፣ የመንግስት ርዕሰ መስተዳደርና የጦር ኃይሎች ጠቅላይ አዛዥ እርስዎ ጠቅላይ ሚኒስትር አብይ ስለሆኑ አሁንም በቆራጥነትና በቅንነት ተነሳስተው በማስተዋል ወሳኝ የሆኑ መፍትሄዎችን መውሰድና በቶሎ በስራ ላይ መዋል ካልቻሉ በዓለም ላይ ራሷን ለማጥፋት የምትጓዝ ብቸኛ ሀገር ኢትዮጵያ ትሆናለች ያሉት ዲያስፖራዎቹ ያኔ እርስዎና መንግስቶ በታሪክ ተወቃሽ ይሆናሉ ሲሉም ማስጠንቀቂያ ሰጥተዋል። ያ ካልሆነ ግን የኢትዮጵያ ዲያስፖራ ድምፅ ለሌለው የኢትዮጵያ ህዝብ ድምፅ የመሆን ግዴታ አለበት ሲሉም ማስጠንቀቂያ ለጠቅላይ ሚኒስትር አብይ አህመድና መንግስታቸው ሰጥተዋል። ለኢትዮጵያ ህዝብ ቃል የገቡትን ለማክበር የአገዛዞ ብልሹ አሰራርን ማስተካከያ እድሉ አሁን ነው ያሉት ዲያስፖራዎቹ ይህንን አደገኛ አካሄድ በአስቸኳይ ለመቀየርና ጥፋቶችን ለማረም ዜጎችን ለመጠበቅና ቅሬታዎችን ለመፍታት ቆራጥ የማስተካከያ እርምጃዎች እንዲወስዱ እንጠይቃለን ሲሉ ለጠቅላይ ሚኒስትር አብይ አህመድ ባስገቡት ደብዳቤ ገልጸዋል። ጠቅላይ ሚኒስትር አብይ ስልጣን ከያዙ በኋላ የተፈጠሩ አራት ወሳኝ ጉዳዮች ኢትዮጵያን እንደ ሀገር የመቀጠልና ያለመቀጠል ቀለበት ውስጥ እንድትገባ አድርገዋታል። እነዚህ ሀሳቦች ምንድናቸው የሚለውን ጉዳይ ቀጥለን ለመመልከት እንሞክር። አንደኛ፣ ብሔር ተኮር ግጭቶች እየተስፋፉ መሄዳቸውና መንግስት መፍትሄ ለመስጠት ዝግጁ አለመሆኑ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ በጉልህ የተስተዋለው ችግር በተለያዩ ሀገሪቱ አካባቢዎች የሚከሰቱ የእርስ በርስ ግጭቶችና መፈናቀሎች ናቸው። በተለይም በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች፣ በቤንሻንጉል፣ በአማራ ክልል ድንበር አካባቢዎች ያሉ ግጭቶች እንዲሁም እነርሱን ተከትሎ የሚደርሱ መፈናቀሎች እየተባባሱ መጥተዋል። እነዚህ ጥቃቶችና መፈናቀሎች በተለይ የሰሜን ኢትዮጵያ ጦርነትን ተከትሎ የተባባሱ የነበሩ ሲሆን የጠቅላይ ሚኒስትር አብይ መንግስትንም የዜጎችን ሰላምና ደህንነት ማስጠበቅ አልቻለም በሚል ከሚተችባቸው ጉዳዮች መካከል ዋነኛው ሆኗል። ኢትዮጵያ ውስጥ በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩ በመካከላቸው ያለው አለመተማመንና ጥርጣሬ ዴሞክራሲ የሽግግር ሂደቱን ፈታኝ በማድረጉ የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ስራ ጀምሯል።
ይህ ኮሚሽንም ኢትዮጵያ ውስጥ ባሉ መሰረታዊ ሀገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል ይሆናል ተብሏል። መንግስትም ተስፋ ያደረገው የሀገራዊ ምክክር ኮሚሽኑ ለውጥ ያመጣል እያለ ነው። ብዙዎች ደግሞ ለውጥ ላያመጡ ይችላሉ፣ ከመንግስት ወገን የሆኑ ናቸው ተብለው ብዙ ጊዜ ትችት ይቀርብባቸዋል። ሁለተኛ፣ የተደበቀና አስከፊ ረሃብ ኢትዮጵያ ውስጥ መስፋፋቱና መንግስት እልባት አለመስጠቱ። በዚህ ዓመት በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ በማጋጠሙ ሚሊዮኖች ለችግር መጋለጣቸውን መንግስታዊ ያልሆኑ ድርጅቶች አስታውቀዋል። በአራት አስርት ዓመታት ውስጥ ለከፋ ድርቅ መጋለጣቸው የተገለጸው ደቡብ፣ የኦሮሚያና የሶማሌ ክልልን ጨምሮ በአራቱ ክልሎች 7 ሚሊዮን በሚሆኑ ነዋሪዎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ ሊደርስላቸው እንደሚገባ ተገልጿል። በአራቱ ክልሎች ባጋጠመው 3 ተከታታይ ዝናብ ወቅቶች መጨናገፍ የተነሳም በተከሰተው ድርቅ በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል። የውሃና የምግብ እጥረት በርካቶችንም እያፈናቀለ መሆኑን በኢትዮጵያ የዩኒሴፍ ተወካይ ጂያን ፍራንኮ ሮቲግሊያኖ ለቢቢሲ ተናግረዋል። ተወካዩ ለቢቢሲ እንዳስረዱት 7 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ እርዳታ የሚያስፈልጋቸው ሲሆን በርካቶቹም ቀያቸውን ሸሽተው እየተፈናቀሉ እንደሚገኙም ነው። ጠቅላይ ሚኒስትር አብይ አህመድን ፈትነው ከያዙ ችግሮች ውስጥ በዋናነት ይህ እንደሆነ በስፋት እየተነገረ ይገኛል። ሶስተኛ፣ የደቡብ ክልል መበታተንና የሚያግባቡ መፍትሄዎች አለመሰጠታቸው። ኢትዮጵያ 2 ተጨማሪ አዳዲስ ክልሎችን ያገኘችው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ነው። ለአመታት የበርካታ ብሔር ብሔረሰቦችና ህዝቦች ማዕከል ከሆነው የደቡብ ክልል በመውጣት ራሱን የቻለ ክልል ለመመስረት ጥያቄ ሲቀርብበት የነበረው የሲዳማ ዞን ቀደም ሲል ካጋጠመው ዝግብ እንዲሁም ደም ካፋሰሰ ግጭትና ጥቃት በኋላ ህዳር 10 2012 ዓ.ም በተካሄደ ህዝበ ውሳኔ ክልል ለመሆን ችሏል። 6ኛው ሀገራዊ ምርጫ ከተካሄደ በኋላ 5 ዞኖችና 1 ልዩ ወረዳ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል ለመመስረት ህዝበ ውሳኔ አካሂደዋል። በዚህ በተደረገ ህዝበ ውሳኔ መሰረትም የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የከፋ ዞን፣ ዳውሮ ዞንና የሸካ ዞን በጋራ 11ኛው ክልል በመሆን በይፋ ተመስርተዋል። እነዚህ 2 ክልሎች ኢትዮጵያ ያላትን የክልሎች ቁጥር 11 አድርሰውታል። ከሌሎች የሀገሪቱ ክልሎች በተለየ ከ50 በላይ ብሔር ብሔረሰቦችና ህዝቦችን የያዘው የደቡብ ክልል ለእነዚህ 2 ክልሎች ጥያቄ መልስ ቢሰጥም ከ10 የማያንሱ ሌሎች ዞኖችም ተመሳሳይ ክልልነት ጥያቄ አቅርበዋል። የጉራጌ ክልልነት ጥያቄ በአሁኑ ሰዓት መልስ ያላገኘ ሲሆን ጉራጌዎች ክልል እንዲሆኑ ብዙ ሰዎችም እገዛ እያደረጉ ይገኛሉ። በተመሳሳይ ወላይታና ሌሎች ብሔሮችም የክልልነት ጥያቄ አላቸው፣ እነሱም ክልል መሆን አለባቸው የሚሉ ሰዎች በርካታ ናቸው። ሆኖም ግን የጠቅላይ ሚኒስትር አብይ አህመድ መንግስት ለአንዱ ክልልነትን እየሰጠ ለሌላው ክልል አልሰጥም ማለቱ ኢትዮጵያን ችግር ውስጥ አስገብቷታል እየተባለ በተደጋጋሚ እየተወቀሰ ይገኛል። አራተኛ፣ ሰሜን ኢትዮጵያ በጦርነት መውደምና የትግራይና የአማራን ህዝብ የማራራቅ ፖለቲካዊ ጨዋታና በመንግስት ላይ ደቀነው አደጋ። ጠቅላይ ሚኒስትር አብይ አህመድ ጦርነት አስከፊ ነው፣ ጦርነት ያወድማል፣ የጦርነትን አስከፊነት እኔ በአይኔ በብረቱ በኢትዮጵያ ኤርትራ ጦርነት ሰዓት አይቼዋለሁ ብለው ነበር። ይህን ያሉት የኖቤል ሽልማታቸውን ለመቀበል በተዘጋጀው መድረክ ላይ ነው። ይህን ያሉት ጠቅላይ ሚኒስትር ባልታሰበ ሁኔታ ጦርነት ሲከሰት ጦርነት ማስቆም አልቻሉ፣ ይህ ጦርነት ደግሞ ሰሜን ኢትዮጵያን፣ አፋርን፣ አማራና ትግራይን በከባዱ ፈትኗል። ንብረት ወድሟል፣ በሚሊዮን የሚቆጠር ህዝብ ሞቷል፣ ተፈናቅሏል። በተለይ የአማራና የትግራይን ህዝብ፣ የአፋርና የትግራይን ህዝብ የሚያራርቅ በጠላትነት እንዲተያዩ ማድረጉ ለኢትዮጵያ ደማቸውን ሰጥተው አጥንታቸውን ከስክሰው ኢትዮጵያን ኢትዮጵያ እንድትሆን ያደረጓትን ህዝቦች መከፋፈላቸው ለኢትዮጵያ ትልቅ አደጋ እንደሆነ እየተገለጸ ይገኛል። ጠቅላይ ሚኒስትር አብይ አህመድና መንግስታቸውን በዚህ ጉዳይ ይወቀሳሉ። የኢትዮጵያ መሰረት የሆኑትን ብሔሮች ማጋጨቱ የኢትዮጵያን መሰረት፣ የኢትዮጵያን ዋልታ መነቅነቅ ነው ተብሎ በብዛት መንግስት ይተቻል። አንዳንዶች ሰሜን ኢትዮጵያ በጦርነት እንዲወድም የተደረገው የኢትዮጵያን የአንድነት ምሰሶ የሆኑትን ብሔሮች ለመምታት ነው እያሉ የሴራ ትንታኔ የሚሰጡም አሉ። ያማለ የሰሜን ኢትዮጵያ ጦርነት ኢትዮጵያን ከፍተኛ አደጋ ውስጥ ያስገባ እንደሆነ ውጤቱን እያየነው እንገኛለን። መንግስትንም የሰሜን ኢትዮጵያ ጦርነት ከፍተኛ አደጋ ውስጥ አስገብቶታል። በ5 ዓመት ውስጥ ካየናቸው መጥፎ ድርጊቶች ውስጥ የሰሜን ኢትዮጵያ ጦርነት ነው። ይህ ጦርነት ኢትዮጵያን አደጋ ውስጥ በመክተት በቀዳሚነት የሚጠቀስ ነው። መሰናዷችን ከላይ የሰማችሁትን ይመስላል። ሰላም ለኢትዮጵያ ይሁን። ቸርን ሰንብት።